የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾችም የዕለቱ ልዩና መሰማት ያለበት አሁናዊ መረጃ ይዘንላችሁ ቀርበናል ላይክ በማድረግ ልዩ መረጃው ማድመጥ እንድትጀምሩ ጋብዘናል አለም በሩሲያ ዩክሬን ጦርነት ፍዳውን በሚያይበት በአሁኑ ወቅት ሌላ ጦርነት ሊቀሰቀስበት ተቃርቧል። ኢራንና ኢስራኤል ጦርነት ለመክፈት በ 1 ኛው ሰዓት ላይ መሆናቸውን የጦርነት ተንታኞች ገልጸዋል። ኢስራኤል በኢራን የጦር መሳሪያ ማምረቻ ላይ ሰሞን ጥቃት መሰንዘሯ መገለጹን ተከትሎ የሁለቱ ባላንጣ ሀገራት ፍጥጫ ከመቼም ጊዜ በላይ አይሉዋል። ኒክሌር ለመታጠቅ ጥቂት ይቀራታል የምትባለው ኢራን ኢስራኤልን ለማጥፋት አቅሙን እንዳላት በተደጋጋሚ ስትገልጽ እንደቆየች ታውቃለ ኒኩሌር ለመታጠቅ ጥቂት ይቀራታል የምትባለው ኢራን እስራኤልን የማጥፋት አቅሙ እንዳላት በተደጋጋሚ ገልጻለች ኢስራኤል በበኩሏ ኢራን የኒውክሌር ባለቤት ስትሆን ቆማ እንደማትመለከት በመግለጽ የኢራን የኒውክሌር መታጠቅ ሩጫ ለመግታት የተጠኑ ጥቃቶችን በመሰንዘር ላይ ነች ተብለዋል ኢትዮ ሚዲያ በዝግጅቱ ከኢራንና ኢስራኤል በወታደራ ኃይል ማን የተሻለ ነው የሚዲያውንና ኃይሎችንም ተያያዥ ጉዳዮችን የሚዲያ ሲሆናል መልካም ቆይታ ወታደራዊ ተንታኞች ኢስራኤል ከኢራን ጋር ጦርነት ብትገጥም ለማ ለማሸነፍ የሚያስችል ብቃት አላት ወይ ብለው በመጠየቅ ትንተናቸውን በዝርዝር አስቀምጠዋል የኢስራኤል አየር በአካባቢው ጠንካራ ቢሆንም ያረጀ እንደሆነ ገልጸዋል አየር ኃይሉ የጦር ጦራ አውሮፕላኖች ስብስብ እንደሆነ ገልጸዋል የረቀቁ ተዋጊ ድሮኖች ባለቤት መሆኑን ተናግረዋል በዚህም በኢስራኤልና በኢራን መካከል ውጥረት እየጨመረ እና ከፍተኛ የመከላከያ ባለስልጣናት የኢራን ስጋት እየጨመረ እንደ እንደሚሄድ ሲያስጠነቅቁ የኢስራኤል መከላከያ አይዲኤፍ በመጪው ጦርነት ለማሸነፍ የሚያስችል አቅም አለ ወይ ብለው ጠይቀዋል ባለቡት አመታት ከአጋሮቿ ጋር በመሆን የኢራን መንግስትን ለማዳከም የተለያዩ ጥረቶችን ስታደርግ ቆይታለች ብለዋል ዘመቻው በተወሰነ ደረጃ ውጤታማ ቢሆንም በመካከለኛው ምስራቅ ያለው አለመረጋጋት መጨመርና ኢራን የረጅም ርቀት ትክክለኛ ሚሳይል ፕሮጀክቷን በተመለከተ የአለማቋረጥ ያደረገችው መሻሻል አይዲኤፍ ቀጥተኛ ግጭት የመጋፈጥ አጋጣሚውን እንደገና እንዲገመግም አድርጎታል በማለት ተናግረዋል ምንም እንኳን የእስራኤል ጠላቶች ለጦርነት ፍላጎት ባይኖራቸውም የእስራኤል መከላከያ ወይንም IDF ለግጭት የዝግጅቱን ፍጥነት አሳድጎዋል ሲሉ የአይዲኤፍ ዋና ኃላፊ ረቡ ለጋዜጠኞች ተናግረዋል የኢራን የጦር አቅም እየጨመረ መምጣቱን ተከትሎ ኢስራኤል መከላከያዋን ከፍ አድርጋለች ብለዋል የአይዲኤፍ አዲሱ የበርካታ ዓመት እቅዱ ሞሜንተም ፕላን የተሰኘ ሲሆን ወታደራዊ ውትድርናውን ከፊቱ የተጋረጠውን ስጋት ለመቋቋም ይበልጥ ደፋ ቀና እንዲል እና የተሻለ ስልጠና እንዲሰለጥን ለማድረግ ነው ተብሏል ኢስራኤል ከአሜሪካ በየአመቱ የምታገኘው 38 ቢሊዮን የአሜሪካ ዶላር የመከላከያ ማዋጮ በመጠቀም ትክክለኛ መጠን ያላቸው ሚሳኤሎችና መካከለኛ መጠን ያላቸው አውሮፕላኖች እንዲሁም ተጨማሪ አየር መከላከያ ባትሪዎችን ለማግኘት አስባለች ይሁን እንጂ ለአዲሶቹ የጦር መሳሪያዎች እና የመከላከያ መሳሪያዎች የበርካታ አመት እቅድ ከባድ ወጪ ወይንም በጀት ያስፈልገዋል በማለት ወታደራዊ ተንታኞች ተናግረዋል የኢስራኤል ጦር በአካባቢው እጅግ ጠንካራ የአየር ህል ነው ከ200 ኪሎ ሜትር በላይ ርቆ በሚገኝ ጠላት ላይ ጦርነት ለማሸነፍ አዳዲስ ታዋጊ አውሮፕላኖች ሄሊኮፕተሮች እና ድሮኖች ማግኘት ያስፈልገዋል በማለት ተናግረዋል አብዛኞቹ የእስራኤል አውሮፕላኖች ዕድሜ ቸው ከ30 እስከ 50 አመት ሲሆን አዳዲስ አውሮፕላኖችን ለመግዛት 11 ቢሊዮን ዶላር እንደሚያስወጣ ገልጻዋል ኢስራኤል በሉኪድ ማርት የተገነቡ 12 ኤፍ 35 ይ አዲር የተባሉ ስውር ተዋጊ አውሮፕላኖችን የተቀበለ ሲሆን በ 204 ደግሞ 50 ተጨማሪ አውሮፕላኖችን እንደምትቀበል ተገልጿዋል ለመሆኑ እስራኤልና ኢራን ያላቸው ወታደር አቅም ምን ይመስላል ቀጥሎ የምትሰሙት ይሆናል የኢራን ጠቅላላ ህዝብ 84 ሚሊዮን ሲሆን የኢስራኤል ጠቅላላ ህዝብ 93 ሚሊዮን መሆኑ ተገልጿል የኢራን አመታዊ ወታ በጀት 29 ቢሊዮን ዶላር ሲሆን የእስራኤል አመታዊ ወታ ድራይ በጀት ደግሞ 21 ቢሊዮን ዶላር መሆኑ ተሰምቷል የኢራን ጂዲፒ 1.4% የእስራኤል ደግሞ 5.6% መሆኑ ተገልጿል የእስራኤል ወታ አመታዊ በጀት 27 ቢሊዮን ዶላር ሲሆን የኢራን ደግሞ 17 ቢሊዮን ዶላር መሆኑ ተገልጿል የኢራን በስራ ላይ ያሉ ወታደሮች በዛት 600 ሺህ ሲሆን የኢስራኤል በስራ ላይ ያለው ጠቅላላ ወታደር ብዛት ደግሞ 350 ሺህ መሆኑ ተገልጿል የኢራን ተጠባባቂ ወታደሮች በዛት 378 ሺህ 700 ሲሆን የኢስራኤል ተጠባባቂ ወታደር ብዛት ደግሞ 65 ሺህ መሆኑ ተገልጿል ለኢራን ከጠቅላላ ህዝብ 15 ሚሊዮን ለወታደር ግዳጅ ብቁ የሆነ የሰዋይል እንዳላ ተገልጿል ኢስራኤል ደግሞ ከተቀላላ ህዝቧ 17 ሚሊዮን ወታደር መሆን የሚችል የሰዋይል አላ ተብሏል የሁለቱ ኃያላን ሀገራት የጦር መሳሪያዎች ንጽጽር ስንመለከት የሁለቱ ኃያላን ሀገራት የጦር መሳሪያዎች ስንመለከት ኢራ 2842 ታንክ 11450 የጦር መሳሪያ የታጠቁ ተፋላሚ ተሽከርካሪዎች 3555 ጠቅላላ መድፍ 943 ራስ ወሚንቀሳቀስ መድፍ 399 ሮኬት መድፍ እንዳ እንዳላት በቅርቡ ቦታ ሪፖርት ላይ ተገልጿል ኢስራኤል 1650 ታንክ 6135 የጦር መሳሪያ ተጠቁ ተፋላሚ ተሽከርካሪዎች አንድ ጠቅላላ መድፍ 650 ራሱ የሚንቀሳቀስ መድፍ 48 ሮኬት መድፍ እንዳላ ተገልጿል የሁለቱን ሀገራት አየር ኃይል አቅም ስንመለከት ኢራን 973 ጠቅላላ የጦር አውሮፕላን እንዳላ ተገልጿል ከነዚህም ውስጥ 48 ታዋጊ አውሮፕላን 245 ባለ ብዙ ሚና ተዋጊ አውሮፕላኖች ስድስት ሄሊኮፕተሮች 172 ሰዋል ወይንም ድሮን እንዳላት ይፋ ተደርጓል። ኢስራኤል 618 ጣቅላ ላይ ጦር አውሮፕላን እንዳላት በቅርብ ወጣ ሪፖርት ላይ ተገልጿል ከነዚህ ውስጥ 41 ታዋጊ አውሮፕላን 230 ባለብዙ ሚና ታዋጊ አውሮፕላኖች 128 ሄሊኮፕተሮች 15 ታዋልባ አውሮፕላን ወይም ድሮን እንዳላት ተገልጿል የኢስራኤልና የኢራን ባህራይ ጥንካሬ ምን ይመስላል የኢራን ጣቅላላ ባህራይ 272 መሆኑ ተገልጿል ከዚህ ውስጥ 3 ኮርቬት 12 ባርሳር ዋጅ መርከቦች እንዲሁም ስድስት ፍርጌትስ አላ ተብሏል ጠቅላላ ጠቅላ ለባረል ሰባራ ሲሆን ከዚህ ውስጥ ሰባት ኮርቬት ስድስት ባር ሰርጓጅ መርከቦች እንዳላት ተገልጿዋል ኢስራኤል የኒውክሌር ባለቤት ስትሆን ኢራን ኒውክሌር ለመታጠቅ መቃረቧን እስራኤልና አሜሪካ እየገለጹ ይገኛል ለመሆኑ እና ኢራን የሚተማመኑባቸው መሳሪያዎች የትኞቹ ናቸው ኢራን እጅግ የረቀቁ ድሮኖች ባለቤት መሆኗ አይገለጻል ኢስራኤል ደግሞ የድሮንና የአየር መከላከያ ሚሳኤሎች ባለቤት እንደሆነች ይገለጻል የሁለቱን ጠላት አገራት ሁለት የረቀቁ መሳሪያዎችን በቀጣይ የምንመለከት ይሆናል በቅድሚያ ስራኤሉ የአየር መቃወሚያ ሚሳይል አይረንዶም አይረንዶ መሳሪያ በኢስራኤል መከላከያ ወይንም IDF ውስጥ በአለም አቀፍ ደረጃ ዝነኛና በተደጋጋሚ ዜና ውስጥ የገባ መሳሪያ ነው የስራቱ ልዩ ችሎታ ወደፊት የሚመጡ ስጋቶችን ለይቶ ማወቅና ህዝብ በሚበዛባቸው አካባቢዎች ላይ ጉዳት የሚያደርሱት ሮኬቶች ማውደም መሆኑ ተገልጿል ያንዳንዱ የጭነት መኪና ሀያ ሚሳኤሎችን የሚሲዮን ባትሪ ደግሞ አብዛኛውን ጊዜ ሶስት የጭነት መኪናዎችን ራዳሮችን እና ሚሳኤሎችን የሚቆጣጠረው ክፍል ነው አይረን ሮኬቶችን መድፍና ሞርታሮችን እንዲሁም አውሮፕላኖችን ሄሊኮፕተሮችን UAVs እና PGM ለመከላከል ውጤታማ የመከላከያ መፍትሄ የሚያቀርብ በአለም ብቸኛ ሁላ ተልኮ ፈጻሚ ፀረሚ ሳይል ነው ይመሳሪያ 70 ኪሎ ሜትር ርቀት ላይ የሚገኙ ሮኬቶችንና የመድፍ አውድማዎችን ለይቶ ማወቅና ዶጋመድ ማድረግ ይችላል አይረንዶም በርካታ ስጋቶችን በአንድ ጊዜ እና ውጤታማ በሆነ መንገድ መቋቋም ይችላል መሳሪያው በሴኮንዶች ውስጥ በአየር ላይ ያለውን ማንኛውንም ኢላማ ያፈነዳል አይረንዶም ዶም በዝቅተኛ ዘመና ዝናብ የአባራም ማዕበሎች ወይንም ጭጋግ ላይ ተልኮን ይወጣል የሐማስ የሮክ ጥቃቶች እስራኤል በአይረንዶም ዲፌንስ ሲስተም በሰሜት ሳሉ እንደምታመክን ይታወቃል ኢራን በካሚካዚ ድሮኖች አለምን እየመራች መሆኑ እየተገለጸ ይገኛል የበርካታ አይነት ድሮኖች ባለቤት እንደሆነች ተገልጿል ሻሃድ መሰላ 6 ከአየር ወደ አየር የሚተኮስ ድሮን ነው ይህ ድሮን በሩሲያ ዩክሬን ጦርነት በሰፊው ጥቅም ላይ ውሏል ፋታ 110 እና ዞልፋ ሀገር የኢራን ድሮን የአጭርቀት ሚሳይሎች ሲሆኑ መሬት በመሬት ተተኩሰው ከ300 እስከ 700 ኪሎ ሜትር ላይ ያለን ኢላማ ይመታሉ ሻህድ መስላ 6 ኤስ ለመጀመሪያ ጊዜ በዩክሬን ጦርነት ውስጥ የታየው መስከረም ወር ላይ መሆኑ ተገልጿል ምንም እንኳን ካሚካዝ ድሮን ተብለው ቢጠሩም 50 ኪሎ ግራም ጭነታቸው ግምት ውስጥ በማስገባት በአንጻራዊነት ውስን የሆነ የጥፋት ያላቸው ትናንሽ የክሩዝ ሚሳይሎች ተደርገው ይታያሉ ከቅርብ መታት ጊዜ ያሉት የዩኤቪዎች ዘመናዊ ማድረግ ብቻ ሳይሆን መሰረታዊ የሆኑ አዳዲስ ተግባራዊ መንገዶችንም መፍጠር ተችሏዋል አንዳንድ የካሚካዝ ድሮኖች እስከ ሚሊሜትር የሚደርስ የጦር መሳሪያ ሊታጠቁ ይችላሉ የኢራን ድሮኖች ሽቅብ ተፈላጊ ወንጀለኛም ይሁን ሌላ ኢላማ ለማስወገድ የሚረዳ ለየታ ተንጠልጣይ መሳሪያ እንዳላቸው ተገልጿዋል እንዲህ አይነቱን መሳሪያ የሚቆጣጠረው ሰው መሆኑ ተገልጿዋል ተንታኞች እንደሚናገሩት እንደነዚህ ያሉት የሲቪል አውሮፕላኖች በኤስቪ ሲኢኦ ወቅት በንቃ ጥቅም ላይ ይውላሉ እስከ 2500 ኪሎ ድረስ መብረር እንደሚችሉ ተገልጿል ነገር ግን በብርካቶች ዘንድ አጣያቂ ሆነዋል የኢራን ድሮኖች ክብደት በአብዛኛው 200 ኪሎ ግራም ሲሆን 2.5 ሜትር የክንፍ ርዝመትና የ50 ፈረስ ኃይል ሞተር አላቸው ተብሏል የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ